ከዛም በኋላ ምንድን ነው ማድረግ ያለብን ምንድን ነው መስራት ያለብን የሚል ነገር ነው የሚያሳያቸው የዚህም ለመረጃ ያክል ይጠቅማቸዋል ብዬ ነው ማስበው ስለዚህ እያንዳንዳችን የዚህም ዩቲዩብ ፓርትነር ፕሮግራም ጆይን ካደረገ በኋላ የኛ ቻናላችን ምንድን ነው በቤዚክ መስራት የሚገባን ምንድን ነው በትክክል ስለ ዩቲዩብ አሰራሩን ማወቅ ያለብን ምንድን ነው ማስተካከል ያለብን እንዴት ነው ማሳደግ ያለብን የሚል ነገር እያንዳንዱ ሰማው የሆነ የትተ ለመረጃ ያክል የሆነ መረጃ ቢሰጣችሁ ጥሩ ይመስለኛል ብዬ ነው እኔም ቻናሌ በብዛት እድገት ያሳየበት አንዱ በዚህ መስራት ስለሆነ እዚህ ላይ ጥንቃቄ አድርገን መስራት ጥሩ ይመስለኛል ስለዚህ መጀመሪያ ላይ የምናየው በብዛት የዚህ ቻናል ስቱዲዮ ካታጎሪ ላይ የሴቲንግ አካባቢ ሄደን የምናገኛቸው በብዛት የቻናል ኮንቴንቱ እነዚህ አይነት በሌፍት ሳይድ ያላቸው ከዳሽቦርድ ከቻናል ዩር ቻናል የሚለው ከቻናል ቀጥሎ ወደ ዳሽቦርድ አለ ኮንቴንት አለ አናሊቲክስ አለ ኮሜንት አለ ሰብታይትል ከዚህ በፊት መረጃዎቹ በብዛት ፊቸሮቹ አዳዲስ ፊቸሮቹ በየአመቱ የሚቀይረው ዩቲዩብ እዚህ ኤሪያ ላይ ስለሆነ ማለት ነው ዛሬ ደግሞ የምናየው ስለ ኮንቴንት እንዴት አድርገን የተለያዩ የሚመጡትን ፊቸሮችን ማሳደግ የምንችልበት ነው በብዛት ይህ ካታጎሪ ነው የካስተማይዜሽን ስቶሪያችን ክሬት ያደረግነው ቪዲዮዎችን የምናስቀምጥበት ኤሪያ ወይም ቦታዎቹ አንዱ የተመረጡ ኤሪያዎች ናቸው የላይ ቪዲዮ የምናስቀምጠው አፕሎድ የምናደርገው ቪዲዮዎቹ እዚህ ላይ ነው የሚያስቀምጠው ይህንን መጠቀም እንችላለን ማለት ነው በብዛት ይህንን ማኔጅ በምናደርግበት ጊዜ አሁን ይሄ በቀላሉ ምንድን ነው እዚህ ላይ አሁን ለምሳሌ ቪዲዮ ነው እነዚህዎቹ የተረደሩ የተጫኑት ቪዲዮዎቹ ነው በኤዲቲንግ ላይ ስትሪም የሚንገባ ከሆነ አፕሊኬሽኖቹን በአሪባ ዶዩርስ የሚንሰራ አንዳንዶቹ ቲዩቶሪየም ሌክቸር የምናደርግበት ሲስተሞቹን የምንጠቀምበት ላይቭ ስትሪምም ፊቸሮቹ አንዱ ቪዲዮዎቹን እዚህ ካታጎሪ ያስቀምጥልናል ማለት ነው ፖስት ያደረግነትን ቪዲዮዎቹን አንዳንዶቹ ደግሞ ካታጎሪ በማድረግ እዚህ ውስጥ ያስቀምጥልናል ማለት ነው ኔክስት ደግሞ ስቶሪስ ፋርዘር ክሬት አድርገን በስቶሪ ሲስተም ስለ ቻናላችን ሊሆን ይችላል የተለያዩ አጫጭር ቪዲዮዎችን ማስቀመጥና ስቶሪ አድርገን ክሬት አድርገን እዚህ አፕሎድ የምናደርገው እዚህ ኤሪያ ላይ የምናገኝበት አንዱ ሲስተም ነው የፕሌይሊስቱ በፕሌይሊስቱ ሌሎቹን ኮንቴንቶቹን ትተው ይሄ ላይ ብቻ ፎከስ አድርገን የምንሰራበት ትልቁ ሲስተም አንዱ ይሄ ነው ይህን ምን ውስጥ ነው ገብተን የምናገኘው የዚህ ኤሪያ ላይ ማለት ነው የዚህ ኮንቴንት የሚለው ኤሪያ ላይ እነዚህዎቹን እናገኛለን ማለት ነው በብዛት ይህን እንደዚህ ተጠቅመን ኮንቴንታችን ማሳደግ እንችላለን ማለት ነው ዛሬ ይህንን ካየን በኋላ ሌላ ደግሞ ከዚህ በፊት የሰራሁት ቪዲዮ ስላለች ያንን ፎከስ እናደርግበታለን ለምሳሌ የዚህ ኤሪያ አሁን ለምሳሌ በደንብ ማየት አለብን ይቺ አሁን ኢርኒንግ የሚለው አለ ድሮ ይሄ ቦታ ምንድን ነው የሚባለው ሞኔታይዜሽን ነው የሚለው ይሄ ሞኔታይዜሽን ነው ኤዳይ ተቀይሮ ኢርን ሆኗል የዚህ ኢርን ላይ ክሊክ ስናደርግ ምንድን ነው የምናገኘው ኢርን የምናገኘው እንደዚህ አይነት ኤሪያ ላይ እናገኛለን ማለት ነው የኔ ሞኔታይዜሽንም በዚህ አንግል በብዛት የዚህ ቶፕ ላይ የተቀመጡት አለ ኦቨርቪው ላይ አለ ኦቨርቪው እያንዳንዱ የቻናላችን አሁን እኔ በኮፒራይት ኢሹ ምክንያት የተያዙት ስላሉ አንደር ሪቪው ነው ያለው የኔ ቻናል የዚህ እንደንጠቀም በብዛት የኛ የራሳችን የሆነ ፕሮዳክቲቪቲውን ክሬት ስናደርግ ክላሲካል ተጠቅሜ ነው በዚያ ምክንያት ነው የሞኔታይዜሽኑ አክሴፕት ያላደረግልኝ ስለዚህ አንደር ሪቪው ነው ያለው ማለት ነው ስለዚህ እዚህ ላይ የምናገኘው ምንድን ነው እዚህ ኤሪያ ላይ እንደዚህ እናገኛለን የሾፒንግ የሚላለ የዚህ ዩቲዩብ አንዳንዶች ፕሮግራሞቹን ክሬት የሚያደርገው ማለት ነው የዚህ ጊቪንግ የሚባላለ እነዚህ ዩቲዩብ ቻናል ያስቀመጠልን ትልቁ ቤዚክ የሆነ ፕሮሰስ አድርገን የምናየው ሾፒንግ ላይ አሁን ለምሳሌ እነዚህ እናገኛለን ሾፒንግ ስር አድቫንቴጅ ምንድን ነው ስናደርግ ነው ለርን ሞር የሚላለ እዚህ ኤሪያ ላይ ፎከስ አድርገን ብንሰራ ጌት ስታርት የሚላሉ ከስር ፊቸሩ እዚህ ላይ ወጥሬን ብንሰራ በብዛት ሾፒንግ ያሉትን የተለያዩ አድቨርቲዝመንትን ክሬት አድርገን ሰርተን ከተለያዩ ካምፓኒዎችም ሊሆን ይችላል በበጎ ሰምቲንግ የሆነ ነገር ብንሰራ የተሻለ እይታ ፕሮዳክቲቪቲውን ዩቲዩብ ቪዲዮ ፕሮዲስ የሚናደርገውን መጨመር የምንችልበት አንዱ ሲስተም ወይም መካኒዝም ይሄ ስለሆነ እዚህ ላይ ፎከስ አድርገን ብንሰራ የተሻለ ነው ስለዚህ የዚህ 2022 ላይ የመጡ አዳዲስ ፊቸሮቹ ናቸው አዳዲስ እነዚህ ፊቸሮቹ እስካሁን አልተቀየሩም ለምን ብዙዎቹ ዩቲዩበሮችም እየተጠቀሙ ስለሆነ በብዛት ዲጂታል ማርኬቲንግም ወደዚህ ፑሽ እያደረገ ስለሆነ በጣም አሪፍ ቻናላችን ማሳደግ የሚችል
የኛ ደግሞ አንዳንዶቹ አሁን ለምሳሌ ክሬት የምናደርገው አይዲያዎቹ ሊጠፋብን ይችላል፣ ቢዚ ልንሆን እንችላለን። ግን እነዚዎቹ አይዲያዎቹን አምጥተን ፕሮዳክሽን ካፓሲቲያችን እየጨመርን ብንሄድ ቻናላችንም እያደገ ይመጣል። ስለዚህ አክቲቪቲያችን በየጊዜው ፖስት የምናደርግበትን መምጣት ስለሚችል እዚህ ላይ ፎከስ አድርገን ብንሰራ በጣም የተሻለ ነው ብዬ ነው የማስበው። ሌላ ደግሞ እዚህ ላይ በተጨማሪ እየተቀመጠው እዚህ ጊቪንግ የሚባላል ጊቪንግ የሚባለ ይሄ እዚህ ላይ ፎከስ አድርገን በደንብ ብንሰራ በጣም የተሻለ ነው የሚሆነው። አሁን ዌልካም ሾፒንግ የሚላለ እነዚህ አሁን ለምሳሌ ዌልካም ሾፒንግ ይላል። ይሄ ኤሪያ ላይ አይታችኋል። ይሄ የተለያዩ ፊቸሮቹ ፕሮዳክቲቪቲውን ታሌንት አምጥተን ክሬት የምናደርግበት አለ ማለት ነው። ስለዚህ እዚህ ስር ምንድን ነው የሚያስቀምጠው? እዚህ ላይ ይቺን ኤሪያ ላይ ክሊክ አድርጋችሁ በመጠቀምና ማክሲማይዝ ማድረግ ትችላሉ። ለርን ሞር የሚላለው እዚህ ላይ ፎከስ አድርገን ኢንጌጅ ላይ ሼር ፕሮዳክት አክሮስ ዩር ቻናል ኤንድ ኢንጌጅ ቪወርስ ኢን ኒው ዌይስ ይላል። ስለዚህ እዚህ ላይ ፎከስ አድርገን ብትሰራ ፋርዘር የተሻለ ነው እይታ እናገኛለን። ኔክስት ከዚህ ቀጥሎ ከሾፒንግ ጎን ያለው ኦቨርቪው አለ። ሾፒንግ ላይ ከደረስ ጊቪንግ የሚላለ ጊቪንግ ደግሞ የተለያዩ አሁን ኢንጌጅ የምናደርግበት አንዳንዶች አሁን ዩቱብ ላይ ፎከስ አድርገው የሚሰሩ አሉ። እዚህ ላይ በጣም ወጥረን ብንሰራ የተሻለ እይታ የምናገኝበት ነው። ጊቪንግ ደግሞ ምንድን ነው ያለው? ጊቪንግ ላይ እንደዚህ አይታችኋል። ሰፖርት ዘ ኮዝስ ዩ ኬር አባውት፣ ስለ ሶሳይቲ ስለ ሰው የዚህ ዩዝ ዘ ፓወር ኦፍ ዩር ቪዲዮ እንደ ኮሚኒቲ ቱ ሬዝ መኒ ፎር ኢምፖርታንት ኮዝስ ሱ ሪጅስተርድ ነን ፕሮፊትስ። ቪዲዮዎችን አንዳንዶቹን ክሬት አድርገን 100% ለበጎ ፍቃድ አገልግሎት የምናውልበት ሲስተሞችን ማዘጋጀት ሌሎቹ ደግሞ ዶኔሽን የሚያካሄዱበትን ሲስተሞቹን ያዘረጋ 2022 ላይ የመጣ ፊቸር ስለሆነ ይህንን ፊቸርን ተጠቅመን ቻናላችን ኦዲየንስችንን ማክሲማይዝ ማድረግ ማሳደግ የምንችልበት ከዚያ ደግሞ የዚህ የኮሚኒቲ ጋይድላይንስ ጠብቀን ኢንተራክት ኦዲየንሳችን ጋር የምንደርስበት ትልቁ ሲስተም ይሄ ስለሆነ ይህንንም በደንብ ተጠቅመን ብንሰራ የተሻለ ነው። ይችናውን ፊቸር ዩቲዩብ ላይ በቀላሉ የዚህ ኤሪያ ላይ ገብታችሁ መጠቀምና ማየት የምትችሉበት እድል ስለሆነ ስለዚህ ይህንን ተጠቅማችሁ ፋርዘር ኮንቴንታችንን ማሳደግ ቻናላችንን ማሳደግ የምንችልበት ነውና ይህንን ተጠቀሙ ለማለት እንደ ኢንፎርሜሽን ፋርዘር። አሁን ለምሳሌ አይዲያ ሰማው ሊያጥረን ይችላል፣ ግን እዚዎቹን ሁለት በብዛት አሁን ቪዲዮ የሚንሰራ አለ ፕላስ ሾፒንግ ሲስተም የተለያዩ አድቨርትመንት ሰርተን ቻናላችን ላይ አፕሎድ እያደረግን ማክሲማይዝ ማድረግ አለብን ብዬ አስባለሁ። ስለዚህ ስለ ሪዩዝድ ደግሞ የኔ ቻናልም አፌክት ተደረገበት አንዱ ስለሆነ እዚያ ላይ በጣም ጥንቃቄ ማድረግ አለብን። 2023 ላይ ደግሞ አዳዲስ ህጎቹ አሁን ፊቸሮቹ አንሳማው እየተቀያየሩ ነው፣ ተቀያይሮ ሞር አላለቀም። ስለዚህ አዳዲስ የሚመጡትን ፊቸሮቹን በየጊዜው ቼክ እያደረግን ብንጠቀም የተሻለ ነው የሚለው ለዛሬው። ቴንክ ዩ ፎር ዋቺንግ። ኦኬ የዛሬ ደግሞ ስለምንድን ነው የምናየው? ጥሩ ነገር ብለን ብዬ ያሰብኩት ዛሬ ስለ ዩቲዩብ ፓርትነር ፕሮግራም ውስጥ ጆይን ካደረገ ቻናላችን ከዚያም በኋላ ምንድን ነው ማድረግ ያለብን፣ ምንድን ነው መስራት ያለብን የሚል ነገር ነው የሚያሳያቸው። የዚህም ለመረጃ ያክል ይጠቅማቸዋል ብዬ ነው የማስበው። ስለዚህ እያንዳንዳችን የዚህም ዩቲዩብ ፓርትነር ፕሮግራም ጆይን ካደረገ በኋላ የኛ ቻናላችን ምንድን ነው በቤዚክ መስራት የሚገባን፣ ምንድን ነው በትክክል ስለ ዩቲዩብ አሰራሩን ማወቅ ያለብን፣ ምንድን ነው ማስተካከል ያለብን፣ እንዴት ነው ማሳደግ ያለብን የሚል ነገር እያንዳንዱ ሰማው የሆነ ለመረጃ ያክል የሆነ መረጃ ቢሰጣችሁ ጥሩ ይመስለኛል ብዬ ነው። እኔም ቻናሌ በብዛት እድገት ያሳየበት